አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የለቱ የመረጃ ቅኝታችን እነሆ ሰዓቱን ጠብቆ መጥቷል። እለተ ቅዳሜ ሚያዝያ 7 ቀን በሸገር ታይምስ የመረጃ ቅኝታዎች ተከታታዮች ጉዳዮች የሚዳሰስ ይሆናል። የአማራ ክልል መንግስት የጸጥታ መዋቅር በመከላከያ ሰራዊት ተተክቷል ተብሏል። ይህን የተመለከቱ በክልሉ መንግስት ላይ መፈንቅለ መንግስት የመፈጸም ያክል ይላሉ። ዝርዝሩን በመረጃ ቅኝታችን እንመለከተዋለን። የጠቅላይ ሚኒስትር አብይ ታማኝ ጦር እንዲፈርስ የጠየቁት የፓርላማ አባል ብዙዎችን አነጋግሯል። የአማራ ልዩ ኃይል እንደ መብረቅ የፈጠነ ትጥቅ ማስፈታት ሌላ ጉድ ይዞ መጥቷል። ከዚህ ውጪ ከሚያዝያ 15 በኋላ በወልቃይትና ራያ ህወሓት ዳግም የአስተዳደር መዋቅሩን ይመልሳል የሚሉ ጭምጭምታዎችም የተሰሙ ይገኛል። በመረጃ ቅኝታችን እነዚህ በዝርዝሩ የሚደመጡ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አመራን። የአማራ ክልል መንግስት የጸጥታ መዋቅር በመከላከያ ሰራዊት ተተክቷል እየተባለ ነው። ይህን የተመለከቱ በክልሉ መንግስት ላይ መፈንቅለ መንግስት የመፈጸም ያክል አስራነ ሲሉ ጉዳዩን ተችተውታል። የአማራ ክልል ልዩ ኃይል ከየነበረበት ካምፕና የግዳጅ ቀጠና እንዲወጣ ከተደረገ ላለፉት በርካታ ዓመታት ሲያከናውናቸው የነበሩ የጸጥታና የቁጥጥር ስራዎች ባሉበት እንዲቆሙ ከተወሰነ በኋላ በዚህ ሰዓት ክልሉ በሀገር መከላከያ ሰራዊት እገዛ የሚንቀሳቀስ ሆኗል። ከሰሜን ኢትዮጵያ ጦርነት መጀመር ቀደም ብሎና ከዚያ ማግስት አማራ ክልል ውስጥ ከፍተኛ የጸጥታ ስጋቶች ተፈጥረዋል። ከአውዳሚ ጦርነት ቀደም ብሎ የቅማንት የኦነክሽንና ሌሎችም ታጣቂዎች የክልሉ መዋቅር ለማፈራረስ አረፍ ሲል ደግሞ ህዝቡን ለመበታተን እየሰሩ እንደነበረ የመንግስት ባለስልጣናት በተደጋጋሚ የገለጿቸው ጉዳዮች ናቸው። እነዚህን አደገኛ ሸፍጦች በዋናነት እያከሸፈ የነበረው የአማራ ክልል ልዩ ኃይል በሚሰጠው ግዳጅ ውስጥ ተሰማርቶ ነበር። ከዚያ ደግሞ የሰሜን ኢትዮጵያ ጦርነት ሲከሰት በአማራ ክልል ከፍተኛ የጦር መሳሪያ ህዝብ እጅ ገብቷል። ክልሉ ውስጥ ሆነው የሚያሸብሩትን የኦነክሽንና የቅማንት እንደዚሁም ሌሎች ኃይሎች የበለጠ በጦር መሳሪያ ተጠናክረዋል። ለተራ ወንጀል የሚሰማሩ ቡድኖችም በግፍ መሳሪያ ታጥቀዋል። ህወሓት ዳግም በአማራ ክልል ላይ ጦርነት እንደሚከፍት ወረራ እንደሚያደርግም የተለያዩ የመረጃ ምንጮች እየገለጹ ሲሆን በራያና በማይጠምሪ እንደዚሁም በኢትዮ ሱዳን ድንበር ሸረሪማ በኩል በግፍ በርካታ ኃይሎችን አስጠግተው እንደሚገኝ ነው የፖለቲካ ፓርቲ አመራሮች ሳይቀር እየገለጹ የሚገኙት። ይህንን ወረራ ምናልባትም ከመከላከያ ሰራዊት ጋር በመሆን ሊመክት ይችላል ተብሎ ሲጠበቅ የነበረው የአማራ ክልል ልዩ ኃይል መበተኑ ስጋት ከመፍጠሩ በዘለለ ተራ ውንብድናና ዝርፊያን ጨምሮ ለሰርጎ ገቦች ጥቃት ዋነኛ ዘቦኑ ሲከላከል የቆየው ልዩ ኃይል ሰራዊቱ በዚህ ሰዓት ከስራ ወይንም ከግዳጅ ውጭ ሲሆን፣ እነዚህ ሁሉ ቁልፍ የጸጥታ ስራዎች ባለቤት አጥተው ባሉበት ቀጥሏል ነው የተባለው። ልዩ ኃይሉ እንዲበተን የወሰኑት የአማራ ክልል መሪዎች ሳይቀር የሚጠበቁት በልዩ ኃይሉ ኮማንዶዎች የነበረ ሲሆን፣ አሁን ግን ነገር ሁሉ ተቃይሯል ይላሉ እነዚሁ ምንጮች። ህዝቡ ሰራዊቱ አይፈርስም ብሎ ከተቃወመ ማግስት የአማራ ክልል ከተሞች በመከላከያ ሰራዊት ኮማንዶዎች ነው የሚጠበቁት፣ ሮንድም የሚሰራላቸው። ከአማራ ህዝብ ልብ የወጡ የሚመስሉት የክልሉ መሪዎችም የሚጠበቁት በተመሳሳይ በመከላከያ ኮማንዶዎች እንደሆነ ነው ምንጮች የሚናገሩት። በዋናነት ግን ብዙዎችን ያስገረመው ጉዳይ የክልሉ የጸጥታ መዋቅር እየተመራ የሚገኘው በፌዴራል መንግስት ጣልቃ ገብነት መሆኑ ነው። ክልሉ በዚህ ሰዓት ኃይልን የሚፈጽምበት አንዳችም አቅም የሌለው የመጀመሪያው ክልል ሆኖ ተገኝቷል ሲሉ ነው ምንጮች የገለጹት። የአማራ ክልል ፕሬዚደንት ዶክተር ይልቃል ከፋለ በዚህ ሰዓት የኃይል ስምሪት ለማድረግ ቢፈልጉ አሊያም ውሳኔዎችን በኃይል ማሳለፍ ቢያስፈልጋቸው የሚያስፈጽሙት ራሳቸው የሚመሩት ክልል የሚያዘውን ኃይል ሳይሆን ከባህር ዳር እስከ ኮምቦልቻ፣ ከቲሊሊ እስከ ጎንደር ተሰማርቶ የፖሊስ ስራ ሳይቀር እየሰራ የሚገኘውን የሀገር መከላከያ ሰራዊትን ድጋፍ በመጠየቅ ነው ብለዋል ምንጮቻችን። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነ ግን ልዩ ኃይላችን አልተበተነ በማለት ይሞግታሉ። አብዛኞቹ ልዩ ኃይሎች በተቀመጠላቸው አማራጮች የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል መደበኛ ፖሊስ፣ አድማ ብተናና ማረሚያ ቤቶች አካባቢ ላይ በዚህ መንገድ ስራዎች ተሰርተው ስለነበረ አብዛኛው ስራ ተጠናቋል። ስምሪትም ተሰጥቶ ዞን አካባቢ ብዙዎች ደርሰዋል። አቀባበልም እየተደረገላቸው ይገኛል ሲሉ ነው የገለጹት። ተበትኗል፣ ጫካ ገብቷል የተባለውን የልዩ ኃይሉን ክፍል በተመለከተ ለቀረበላቸው ጥያቄ ግዛቸው የሰጡት መልስ የልዩ ኃይል ዩኒፎርም የለበሰ ሁሉ ልዩ ኃይል ተብሎ ሊቆጠርና ሊጠራ አይገባም ሲሉ ምላሻቸውን ሰጥተዋል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ከሚያዝያ 15 በኋላ ወልቃይትና ራያ በህወሓት ስር እንዲሆኑ ተወስኗል የሚሉ መረጃዎች እየወጡ ነው። ህወሓት ከዚህ ውሳኔ ቀደም ብሎ ኃይሉን በማጠጋጋት ላይ ይገኛል። በራያ ኮረም በኩል ያለው የህወሓት ታጣቂ ወደ ራያ ወረራ ለመፈጸም ዝግጅት እያካሄደ ይገኛል የሚሉ ስጋቶች እየተሰሙ ይገኛሉ። የሰሞኑን የልዩ ኃይሉን ሁኔታ ተከታትሎ ለበዓል አላማጣ እንገባለን የሚል ቀስቀሳ ስለማድረጉ የተሰማ ሲሆን ዝግጅትና ቀስቀሳውንም መንግስት እንደሚያውቁ ነው የአማራ ክልል የፖለቲካ ፓርቲዎችና አክቲቪስቶች የሚናገሩት። ይህ ብቻ ሳይሆን የደቡብ ትግራይ ኮሚኒኬሽን ቢሮ በሚል የፌስቡክ ገጽ በወጣ መግለጫ ላይ ህወሓት ለራያና ለአካባቢው አመራሮችን እየመደበ እንደሚገኝ ነው የተሰማው።
ከዚህ ውጪ በሁለት የቀድሞው የመከላከያ ሰራዊት አባላት በሚባሉ የህወሓት ታጣቂዎች የሚመራ ኃይል ሰሞኑን በጠለምት በኩል ጥቃት እንደፈጸመም እየተሰማ ይገኛል። እንደዚሁም በሱዳን በኩል የሚገኘው የህወሓት ኃይል ሸረሪና በሚባለው ቦታ ላይ ተጠግቶ እንደሚገኝም ይሰማል። ከወደ ትግራይ ክልል በኩል ከተከዜ ማዶ ሽራ ከበብም በርከት ያለ የህወሓት ታጣቂ ሰፍሮ እንደሚገኝ ነው መረጃዎች የሚያሳዩት። ምንጮች እንደሚሉት ከሆነ ግን ከፊታችን ሚያዝያ 15 በኋላ ወልቃይትና ራያ ለህወሓት እንደሚሰጡ በቤተ መንግስት ተወስኗል። እንደ ካፒታል ጋዜጣ ዘገባ ከሆነ ይውሳኔ ምናልባትም የኢትዮጵያ መንግስት የምዕራብ አጋሮቹን ለማስደሰት ወይንም አፒዝ ለማድረግ ከመያደርጋቸው ምርጫዎች መካከል አንዱ ሊሆን ይችላል ተብሏል። ከአይኤምኤፍና ዓለም አቀፉ የገንዘብ ተቋማት በድሮችን እንደዚሁም የገንዘብ ድጋፎች ለማግኘት የኢትዮጵያ መንግስት የተቀመጡለትን ቅድመ ሁኔታዎች ለማስፈጸም ግዴታ ውስጥ እንደገባም ዘገባው ያሳያል። ከነዚህ ቅድመ ሁኔታዎች መካከል ወልቃይትና ራያ ወደ ቀድሞ መዋቅራቸው ይመለሱ የሚለው የምራቡ ኃይል ግፊት ይገኝበታል ብሏል ይኸው ዘገባ። 4 ኪሎ የቸገረውን ገንዘብ ለማግኘት በእነዚህ ቦታዎች ሊቆም የሚችልበት እድል ሰፊ ነው የሚለው ምንጮች የተሰሙ ሲሆን ይውሳኔ ምናልባትም የአማራ ክልል ልዩ ኃይል ከግዳጅ እንዲበተን ከተደረገ ማግስት ከፊታችን ሚያዝያ 15 በኋላ ሊፈጸም ይችላል የሚለው ጥቆማዎች እየወጡ ነው። በመጨረሻም በ2010 ዓ.ም ተመረጠ ታሳስ ወር ላይ እንደተመሰረተ የሚነገርለት የኢትዮጵያ ሪፐብሊካን ጋርድ ዋነኛ ዓላማው የመንግስት ከፍተኛ ባለስልጣናትና ወታደራዊ መኮንኖችን መጠበቅ ነበር። ነገር ግን ሀገሪቷ የገጠማትን ወታደራዊ ፈተናዎች ተከትሎ የሪፐብሊኩ ዘብ በተለያዩ ግንባሮች ጸጥታ የማስከበር ስራዎችን ሰርቷል። የሰራዊቱ አዛዥ ሌተና ጀነራል ብርሃኑ በቀለ ሆነው ለአመታት ሲመሩት የነበረ ሲሆን በዚህ ሰዓት ደግሞ ሜጀር ጀነራል አብድሮ ከድር የኢትዮጵያን ሪፐብሊካን ጋርድ በብላይነት ያዘዙ እንደሚገኝ ነው የመረጃ ምንጮቻችን ይጠቆሙን። የሪፐብሊኩ ዘብ በወሰዳቸው መጠነ ሰፊና ልዩ ወታደራዊ ስልጠናዎች እንደዚሁም ዘመናዊ ጦር መሳሪያዎች መቻሉ ነው በሰሜን ኢትዮጵያ በደቡብና በምዕራብ አካባቢዎች የጸጥታ ችግር ባጋጠሙ ስፍራዎች ሁሉ ተሰማርተው ሲያረጋጋ ቆይቷል። የኃይል በአወቃቀሩ የተለየ ሲሆን በጥቂት ሀገራት እንዳሉት የባለስልጣናት ልዩ ጠባቂዎች አድማ በታኝና የስርዓቱ ዘብ መሰል ስርዓቱ ተደርጎ ይወሰዳል። ከሰሞኑ የአማራ ልዩ ኃይል ትጥቅ ይፍታ ከሚለው ክርክር ጋር በተያያዘ የፓርላማ አባሉ አቶ ክርስቲያን ታደለ ይህ ስርዓት ህገ መንግስት አይደለም ሲሉ ይሞግታሉ። ክርስቲያን ታደለ ለአህዱ ቴሌቪዥን በሰጡት ቃለ ምልልስ በመጀመሪያ ደረጃ ገዢው ፓርቲ በክልል መንግስታት ስልጣን ጣልቃ ገብቶ ትጥቅ ማስፈታት መብት የለውም ባናቸው። ከዚህ ውጪ ባለፉት አመታት ህወቱን ለሰጠለት ልዩ ኃይል ይህንን መሰል ክብር የሌለው እርምጃ መውሰድ ነውር ነው ሲሉም ሞግተዋል። የልዩ ኃይሎች ህገ መንግስታዊ ድጋፍ የላቸውም ከተባለ ለጠቅላይ ሚኒስትር አብይ አህመድ ተጠሪ የሆነውና የመንግስት ከፍተኛ ባለስልጣናትን ለመጠበቅ ታስቦ የተደራጀው የሪፐብሊካን ጋርድም ህገ መንግስታዊ አይደለም ሲሉ ይከራከራሉ። ሪፐብሊካን ጋርድ ከመከላከያ ሰራዊት ጋር የሚተካከል ትጥቅና አደረጃጀት ያለው በስልጠናው ደግሞ በሀገር ውስጥና ባህር ማዶ የሰለጠነ ነገር ግን ህገ መንግስታዊ ድጋፍ የሌለው ሰራዊት ነው የሚሉት ክርስቲያን ታደለ ያም ሆነ ግን ይህ ሰራዊት ከመሬት ተነስቶ ይፍረስበትን ብዬ እኔ እንደ አንድ የፖለቲካ ፓርቲ አመራር አስተያየት ብሰጥ አደጋ ይዞ ሊመጣ እንደሚችል መገንዘብ አለብኝ ሲሉ ይከራከራሉ። ልክ እንደዚህ ሁሉ ልዩ ኃይሎች ላይ የተወሰነውን ውሳኔ በሚገባ በተጠና መንገድ ገዢው ፓርቲ ሊመለከት ይገባ ነበር ሲሉ የተከራከሩት አቶ ክርስቲያን ታደለ ህግና ስርዓት በዚህ አገር በመንግስት ከፍተኛ ባለስልጣናት ደረጃ መሸርሸር ከተጀመረ መጨረሻው አስጊ ደረጃ ላይ ሊደርስ ይችላል ሲሉ ስጋታቸውን ገልጸዋል። አቶ ክርስቲያን ታደለ እንደሳቸው አገላለጽ ህገ መንግስታዊ ድጋፍ የሌለውን የሪፐብሊካን ጋርድ በትጥቅና በስልጣና ያጠናከሩ በተመሳሳይ የህገ መንግስት ድጋፍ የለውም የተባለውን የክልል ልዩዎችን ማፍረስ ደብል ስታንዳርድ ወይንም በሳቸው አገላለጽ የህግ መጣረስ ነው ሲሉ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴን ውሳኔ ተቃውሞታል። የተወደዳችሁ የሸገር ታይምስ ቤተሰቦች የለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።